ቀጣይ ተናጋሪ እያለን ስብሰባ ላይ ሉጣ ሁጣ እሱን ዘብቼ ያለን የመጣው ምን ነገረው? ለማበንት ካብቱ ኑናና ተሰብሰብ ባለ ድርሻ አካል እኮ ናገባ ናገባ አዋ ዋይ አይ ልክ ነው ያውራ መቼም ከእናንተ የተሻለ እንጂ ከእናንተ ያነሳ ያውራ ተፈቅዶልሃል ስለዚህ ስትይድ አመሰግናለሁ ምንም አይደለም ሰው እንዴት ወደ ጎድ ይወርቃል ወደፊት ይወደቃል ወደ ኋላም ይወደቃል እኔ ብለው ሰው እንዴት ወደ ጎድ ይወርቃል በእናትህ ሀሳብን ጠቅልል ይጠቅላል ስለዚህ አወዳደቅ ከኔ ተማሩ ነው የምልህ ጎበዝ ሀሳብ አለው አወዳደቅ ከሱ ተማሩ በጣም እናመሰግናለን ገንቢ ሀሳብ ላይ ሰጣል ገንቢ ሀሳብ አመሰግናለሁ እኔ ብለው ቢራ አንጀመራችሁም እዛ ነው እንጀምራለን ወደፊት እንጀምራለን ምን ያለ ሰክረናል ነገራችሁ ነገራችሁ